ከዛም በፊት ያመኝ ነበር ስደቱ ደግሞ አባባሰብኝ ሰብኝ ሲጨመርብኝ አልቻልኩም ከአቅሚ በላይ ሆነብኝ ምን ያህል ልጆች አሉሽ አራ ስም እንደሆን ሶስት ልጆች አሉኝ አንደኛው ልጅ ገና አልጠገብኩት በመከታኛ ወለድኩት አራት ወሩ ነው የተፈናቀሉት በዘር በጎጥ በነገድ ምክንያት አይደለም በዚች ማህተባቸው ምክንያት ነው ክርስቲያን ናችሁ ተብለው ነው ባለማህተብ ናችሁ ተብለው ነው በቃ አይቸውም አላቅም አንድ ቀን ነው ያየሁት ራሴን አላቅም ነበር እንዲህ ነበርኩ እንኳን ለአውራ ቁጭ ማለት አልችልም ነበር አይሲ ክፍል ውስጥ ነበርኩኝ ዳይሊሲስ ከተጀመረልኝ በኋላ ነው መተንፈስ ይቻልኩት እግዚአብሔር ምክንያት አለው ለካ በስንት መከራ የሰራ ነውን ቤት ያፈረሱት ያፍርሱት ምንም አልደነቀኝም አሁን ደስተኛ ነኝ ሚጥ ይዞኝ አልጋ ላይ ተኝቼ ስምንት ወር ላይ ነው ለድኩት በቤታችን መታ ይዘኝ ሄደች ደግሞ አራት ስትሆን ደግሞ እጅግ ይከብዳል ቶሎ ብዬ ያው እሷ ማጥባት አትችልም የግድ ደግሞ ልጁን ከእሷ መነጠል ና ወደ ቤተሰብ ነበር ይዥው የድኩትኝ ማለት ነው ና አሁንም ምጽኑ ያለው እኔጋ ነው ማለት ነው ሰላምን ጤና አይስጥልን ከደግነት ጓዳ ያያዘልደታ ነኝ በቋንቋነች ሚዲያ እንደምን እንደምንቆያችሁ እንደምን ቆያችሁ ዛሬ ከስቱዲዮ ወጣ ብለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ እንዳዘዘን ታምሜ አልጠየቃችሁኝም እንዳንባል እነሆ ዛሬ አንድ ኦርቶዶክሳዊ ወገናችንና ኢትዮጵያዊ የሆነች እህታችንን ለመጠየቅ ወደ አንድ ሆስታል ጎራ ብለናል እንደምን ከረማችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ሰላም ለእናንተ ይሁን አብራችሁን እንቆይና አብረን ህመምተኛዋን እህታችንን እንጠይቃለን እንጎበኛለን የሚያስፈልገውንም እርዳታ ገዛ በጋር ማለት ነው ይህ ቋንቋይነሽ ሚዲያ በያያዘልደታ ከደግነት ጓዳ ሰላመት አለሜ ሰላም ለሁላችሁ ይሁን ማን ልበል ስምሽንና የመጣሽበትን ቦታ ንገሪኝ ስሜ ሄለን ሸረፈዲን ይባላለሁ የመጣወት ከቅበት ከስል ስሜ የደምስ ዘርጋው ይባላሉ የመጣወት ከቅበት ከተማ አስተዳደር ነው እንግዲህ ከዛ ከስልጤ አካባቢ ስትመጡ የደረሰባችሁ ነገር አለና ወደዚህ ወደዚህ አንቺ ወደ አዲስ አበባ ላይ ሌሎቹ ሌሎቹ ጉታጀራ መሰለኛ አሉት በምን ጉዳይ እንዴት እንደመጣችሁ ሁኔታውን ነገርኝ ስ መጀመሪያ ያው አንድ ላይ ተሰደን ውታጀራ ማርያም ቤተ ክርስቲያን ነበር አካባቢ ላይ የተፈጠረው ግንቦት አካባቢ ላይ ትምህርት ቤት አካባቢ ተማሪዎች መውደቅ ጀመሩ ተማሪዎች መውደቅ ከጀመሩ በኋላ እናንተ ድግም ድግምት ሰርታችሁ ተማሪዎቹን የጣላችሁት በሚል ሰበብ በየሚዲያው በየሶሻል ሚዲያው እኛ ላይ ዘመቻ ተጀመረ እኔ ዛውም ስለምሰራ ማለት ነው ስለዚህ ይሄ ከሆነ በኋላ የዛኔ ችግሩ ሲፈጠር ለሪት መጥተው የኔም ቤት ሰባብረው ገንጥለው ገብተው እኔን ደብድበው ከዛ በኋላ ያው አካባቢው ላለ ፖሊስ አጋጣሚ ደውዬ እሱ ልኝ ነው ለተርፌ ቻልኩት ቤት ንብረቴ ወድመዋል ቤቴ እንዳለ አውድመውታል አንድ የቀረን ንብረት የለም ከዛ በኋላ ያው ከታመምኩበት ተነስቼ ነው በገጠር በኩል አድርጌ በሞተር ወደ ቡታጅራ ስደተኛ ካምፕስ የገባት ማለት ይሄ ነገር ሲሆን በአካባቢው የጸጥታ ኃይል መንግስት የለም ኦርቶዶክስ ስለሆናችሁ ብቻ ባለማተብ ስለሆናችሁ ብቻ ነው ውጡ ያሏችሁ ወይስ ሌላ መንግስት አለ ግን ያው ባለማተብ ስለሆነን ተደብድበን ደማችን ፈሶ የጣ ነው በጣም ነው የሚያሳዝነው እሺ ከዛ ስትወጡ እንዴት ወጣችሁ አንቺስ ቡታጅራ ከሆንሽ በኋላ አሁንም አገኝሽ ወስታለሁ ከሌሎች ተለይተሽ ይሄም ምንድን ነው ይህ ስም የሚያጋጠመሽ ቆይቶ እዚህ በስደቱ በስደቱን ያወቅሽው ቆይቶ አልከዛም በፊት ያማኝ ነበር አምስት አመት ነው ከታመምኩኝ ስደቱ ደግሞ አባባሰብኝ ከዛም በፊት ያማኝ ነበር ስደቱ ደግሞ አባባሰብኝ ድንጋጤ ሲጨመርብኝ አልቻልኩም ከአቅሜ በላይ ሆነብኝ ባለቤት ያው መጀመሪያም ታማሚ ነበረች የኩላሊት ይህ ችግሩ እያባበሳብ መፈናቀሉም ጭንቀቱ ምንም ስደበደብ ጎረቤት ሆኖ ሰማች ነበር ጭንቀት ላይ ነበሩ ልጆቼ ፖሊስ ጋደውሎ ልጅ የመጀመሪያ ል አባቴን አድንሉኝ እያለ ለምን እንዳይጩ እዛ ያረፉበት ቤት ተከልክለው ያ ጭንቀት ለባለቤት የምታመም ለባለቤት የመም መባባስ ምክንያት ሆኗል ከዛ በኋላ ተሰደን ያው ታጅራ ባረፍንበት ቦታ ላይ ባለቤት የድንገት ያው ልቧን እያፈናት መጣ መንቀሳቀስ አቃታት ስለዚህ ከአንድ ወንድማችን እዚህ አዲስ አበባ ካለ ወንድማችን ተደዋውለን ይዛት ናለኝ ሶስታችንም የደብረ ጉስቋን በጎ አድራጎት ማህበር ሀምሳ ሺ ብር አበርክቶልን እዛው ቡታጅራ ማርያም ነበር ይሄድ ነው ና በዛ ሰዓት ላይ እንግዲህ አንድ ድሳሳ ጎጆ ውስጥ ከነበሩት ምእመናን ለጠል ብላ ነበረ የተቀመጠችው ምክንያቱም አራስ ስለነበረች እንዲሁም ደግሞ ከአራሱ በስተጀርባ ደግሞ ሁለት ልጆች ስለነበራት እጅግ በጣም የእሷ ይከፋ ነበር ና ሄደን ያው በታዘዝነው ነው መሰረት ለልጇ ልብስ ዳይፐር ምናምን ዋይፕስ ልንሰጣት ልናበረከት ነበር ይዘን የገባ ነው ና ስናያት እጅግ በጣም ነበር የታመምን የነበረው ማለት ነው ከዛም በኋላ ይደውሉልኝ ነበረ ወታጅራ ወጣቶች ማለት ነው ማለት ጤናዋ ደና እንዳልሆነች እንዳልተመቻት ምክንያቱም እስቲ አስበው እንኳን አንድ ቤት ውስጥ ሶስት አራት ሰው አይደለም ሲኖር አይደለም እጅግ በጣም ቁጥሩ ደግሞ ከ1800 በላይ የሚሆኑ ክርስቲያኖች ነው የተፈናቀሉት ና የሚጠቀሙት አንድ ሽንት ቤት ነው ሻወር ቤት የለም ብዙ የህክምና ቁሳቁስ አልነበርም በዛ ውስጥ ደግሞ የኩላሊት በሽተኛ የስኳር የደም ግፊት በሽተኛ ደግሞ ስትሆን ምን ያህል እንደሚከብድ እናቀዋለን ና እንደ የመጀመሪያ ውሳኔ ማመን ያለብህ እግዚአብሔርን ነው የመጀመሪያ የምታምነው አምላካችን ምክንያቱም እሱ እኛን ለመጠበቅ አይተኛም ማያንቀላፈም ሁሉም ስለ ምክንያት ስለ በጎ ነገር እንደሚሆን አምናለሁ ሁለተኛ ግን የምትተማመነው የቤተ ክርስቲያን ልጆችን ነው ምክንያቱም ትላንትና ላይ እንደ አንድ ሆነን ብዙ ነገሮችን አሳክተን ያሳይተናል ና የቤተ ክርስቲያን ልጆችን በመተማመን እንድትመጣ አደረኩኝ። እግዚአብሔር ይባርካቸው እዚህ ያሉ ወንድሞቼ ምንም ያጎደሉብኝ ነገር የለም እያንዳንዱን ነገር ምን ብለው ባለቤቴ ነው የግሎ ሆስፒታል አስገብተው ዲያሊሳት ጀምረውልኛል አሁን እየተሰጠኝ ያለው ህክምና ዳያሊሲስ እየተደረገልኝ ነው በሳምንት ሶስት ቀን እየታጠብኩ ነው ኩላሊቴን እንዴት ተገናኛችሁ ከነ ቡሩጋ ከነ ቴዲጋ እንዴት ተገናኛችሁ እነሱ ስለ አንቺ እያደረጉ ያሉት ነገር ምንድን ነው እነብሩክን ያገኘሁት ያው እዛ ማርያም ቤተ ክርስቲያን መጥቶ ነው እርዳታ ሊሰጥ መጥቶ እዛ ነው ያገኘሁት ግን በሰአቱ እኔ ታማሚ መሆኔን አልነገርኩትም ነበር እዚህ ከመጣ በኋላ ነው ያው ግራ ሲገባን ስንደውልለት ነገ ዛሬ ሳትል ይዛሀትና ምንም አትጨናነቅ ዛሬውኑ ይዛሀትና አለ ብሩኬ ነው ለእኔ ለብስ መዳን ከእግዚአብሔር በታች ለነብሴ ደረሳል ለኝ ብሩክ ነው እነሱም መግለጽ አልችልም እኔ ቃላት የለኝም ለነብሩክ ወንድሞቼ ነት ነብሩክ ከድንግል በታች ከወለድሽበት ከኖርሽበት ቀ ነው ኦርቶዶክስ ስለሆንሽ ብቻ በሌላ አካላት ከዛ ግቢ እንድትወጭ የተደረግሽው እና ልጆችን የተሸወጣ ምን ያህል ልጆች አሉሽ አራስም እንደሆን ሰምቻ አለሁ ሶስት ልጆች አሉ አንደኛው ልጅ ገና አልጠገብኩት አላጠባውም በቃ አይቸውም አላቅም አንድ ቀን ነው ያየሁት ራሴን አላቅም ነበር እንዲ አልነበርኩ እንኳን ለአውራ ቁጭ ማለት አልችልም ነበር አይሲ ክፍል ውስጥ ነበርኩኝ ዳያሊሲስ ከተጀመረልኝ በኋላ ነው መተንፈስ ይቻልኩት በመከታኛ የወለድኩት አራት ወሩ ነው ሰውቋ ነው የአራት ወር ጻለ ይዘሽ ነው የተሰደርሽው በገዛ ሀገራችን ኦርቶዶክሳዊያን ማምለክ አልቻልንም ማስቀደስ አልቻልንም ነጠላ መልበስ አልቻልንም ማተብ ማሰር አልቻልን ሁልጊዜ ስደት ሁልጊዜ መሞት ሁልጊዜ የእምነት ተቋማችን መቃጠል ሆኗል ይህን እያየ ዝም የማይል አምላክ እንዳለን ተስፋ እናደርጋለን ለን የሆነ ጊዜ ከድንግል ማርያም ጋር አንድ ሚስጥር እንዳለች ነገረው የነበረ እስቲ የመጨረሻው ልጅሽን እርጉዝ ሆነሽ የደረሰብሽን እና መብራን ያደረገችልሽን ነገር መስክሪስቲ መብራን ለእኔ ብዙ ነው ያደረገችው እቱ ለጅ ተብዬ አልቃ እዥ ያለው ልጁ ሊወጣ ተኝቻ ሆስፒታል ውስጥ ማለት ነው ከዛ በአትራ ሳውንድ ሳየው አልቻልኩም በቃ የልብ ምቱ አታውጭ ወታውጭ ዋለ የሆነ ነገር ይቀመጣለኝ ማጸኔ ውስጥ ሳዘነ ያስለቀሰኝ በጣም ደሙ ባለቀስኩ ከዛ እንደ ሰመመን ነገር እንቅልፍ ወሰደኝ ከዛ ማቤታችን መጣ ምንም የለብሽም ልጅሽ እንዳይወጣ ቶልጂው አለሽ ምንም እንዳትተስነክ ይወለች በቃ አልፈልግም ምንም መዳንት እንዳይሰጠኝ ብዬ ሆስፒታል ፈርም ይወጣው ከድንግል ጋር ብዬ ወጣሁኝ በቃ ከዛ አስራ ሁለት ዶክተር ፈርሟል ይውጣ ብሎ አላስወጣ ምን በቃ ትቸዋለሁ ከልቁ ወልጀው ሞታለሁ ብዬ ፈርሜ ከሆስፒታል ወጣው በቃ ክትትል እያረጉልኝ ከመብራን ጋር ልጅም በሰላም ሚጥ ይዞኝ አልጋ ላይ ተኝቼ ስምንት ወር ላይ ነው ለድኩት በሰመመን በቤታችን መታ ይዛኝ ሄደች ይዛኝ ሄዳ በቃ ሚያምር ቦታ ምን ነው ባልተመለስኩ ሚያስብል ቦታ በሰመመን ይዛኝ ሄደች ውሃ ቀታ እያጠጣችኝ አይዞሽ ልጄ ልጅሽን ምንም የለብሽም ብላ ዳብሳኝ መልሳኝ ሄደች ወደ ቦታ ስነቃ ሰመመን ነው እና በጣም የተደሰርኩት በመቤታችን አይቻታለሁ በዙሪያ ያለች በጣም ነው የረዳችኝ መቤታችን አይቻታለሁ ረታኛለች በሷ እርዳታ ነው እኔ ታቀፍኩት አገር ጉድ ነው ያለው እንዴት ኩላሊቷ ሲሆኑ የሆኑ እንዴት ልጅ ትወልዳለች እና ለእኔ የተደረገው ለሁሉም ኦርቶዶክስ ይደረግ በረከቱ ይድረሳቸው ወይመቤት ልክ በጣም ማለት እዛ ሙመንት ላይ የነበረው ነገር በጣም እጅግ ከባድ ነበረ ቃሊቲ እሷ እየጠበቀችኝ እኔ ቃሊቲ እስክደርስ ድረስ እራሷን አታቅም ነበረ መንገድ ላይ ማለት ነው እና እጅግ በጣም አስቸጋሪ ሁኔታ ውስጥ ነበረች ቶሎ እኔ ድረስ የግድ ሰዎች መድረስ ነበረባቸው ና የህመማ ጉዳይ ላይ የመትን በቃ በመሞትና በመኖር አይነት ስሜት ውስጥ ነበረች ና ቶሎ ሰዎች እንዲደርሱ እዛው አካባቢ የነበሩ ሰዎች እንዲደርሱ አደረግኩኝ ከዛ የግል ሆስፒታል ነው መጀመሪያ ይዘናት ይዘዋት የገቡትኝ እዛው የግል ሆስፒታል ሄድኩኝ ዶክተሩ እጅግ በጣም አስቸጋሪ ሁኔታ ውስጥ ናት ቶሎ ክትትል ስታደረግበት የነበረው ጳውሎስ ነው ጳውሎስ ይዛቸኋት ተባለ በመኪና ጳውሎስ ይዘናት ሄድን ማለት ነው እና ጳውሎስ እንደገባች ሁለቱን ኩላሊቶች አፌላ አድርገዋል ምናልባት አሁን እኛ የምናደርገው ትንሽ ትሪትመንት ነው እንጂ ቶሎ ዲያሊሲሱ መጀመር አለበት ተባለ ሁላችንም እንግዲህ እኔም ቴዶም አንድዬም ተሯሯጥን እጅግ በጣም አስቸጋሪ ሌሊት ነበር እጅግ በጣም አስቸጋሪ ቀናት ነበር የዛን ሰዓት ከዛ አሁን ወደምትገኝበት ወደ ግል ሆስፒታል ገባች ማለት ነውና ያነበረ ያ ነበረ ፕሮሰሱ በዚህ ፕሮሰስ ግን እጅግ በጣም የሚያስጨንቁ ቀናትና ለሊቶች አልፈዋል ያያና ደግሞ አራት ስትሆን ደግሞ እጅግ ይከብዳል ቶሎ ብዬ ያው እሷ ማጥባት አትችልም የግድ ደግሞ ልጁን ከሷ መነጠል ና ወደ ቤተሰብ ነበር ይዥው የድኩትኝ ማለት ነው ና አሁንም እጻኑ ያለው ኔጋ ነው ማለት ነው ከዚህ በፊት ከነበረ ልምድ አንጻር ህዝቡ እንደሚቀበለን እርግጠኛ ነበር ያው ቢዘገይም ማለት ነው እግዚአብሔር ይመስገን ያው ዛሬ እንደምትዋት ጀምራ የተሻለ ያንን ትንፋሽ ወሰድ ክብኝ ያለችውን እግዚአብሔር መልሳ እያመሰገነችው ማየት ደግሞ ሌላ ራሱን የቻለ እርካታ ነው የኢትዮጵያ ህዝብ አላሳፈረንም ለሰራናቸው ናቸው ቪዲዮዎች ምላሽ ሰጥቶ እሷንም እንደዚህ በጤንነት ሆና ማየት እጅግ መታደል ነው ለወደፊትም ጥሪያችንን እየሰማ ይህን ነገር ከጎናችን ሆኖ ይፈጽማል ብለን እናስባለን አሁን እንግዲህ በጣም ወንድሞቼም ጓደኞቼም በጣም እያገዙች ነው እና በቅርብ ቀን ንቅለት ለተከላዊ ይደረጋል በጣም የሚገርመ ነገር በጣም ብዙ ሰው ነው ኩላሊ ስለመስጠት ላንቺ ፍቃደኛ የሆነ ብዙ ሰው እና ምን ተሰማሽ የሁሉ ፍቅር የሁሉ አብሮነት እንደም ይገፋፋሉ ሰጠው ሰጠ የተባባሉ አሉ በጣም እድለኛ ነኝ እኔ በጣም ብዙ ሰው ተልኮልኛል ብዙ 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 ወንድሞች አሉኝ ብዙ አባቶች አሉኝ ብዙ እናቶች አሉኝ በጣም እድለኛ ነኝ እግዚአብሔር ሰዎቹን አስነስቶልኛል ካለውበት ከቀሄ ብገፋም ዘኋላ ሳጣኝም እግዚአብሔር ይመስገን ድንግል ማርያም ልጅ ይመስገን ምንም አላጣሁ እድለኛ ነኝ በጣም ቃላት የለኝም ይህን ለመግለጽ በእውነት እኮ ነው ምላቸው ቃላት ከቡታ ጅራ ጀምሩ ከቡታ ኦርቶዶክስ ጀምሮ ለእኛ ያደረጉት ለእኔ ብቻ አደለም እዛ ተፈናቅሎ ለመጡ ወንድሞች አባቶች እህቶቼ ያደረጉት ነገር የሚገርም ነው በቃ እዛ ያለው ሰው አንድም ቀን ተቸግሩ ከቅበት አካባቢ ተሰደው ተፈናቅለው ቡታጅራ ያረፉ ኦርቶዶክሳውያን በእጅጉ ነው የሚያሳዝኑት ጉዳዩም ፖለቲሳይዝ ለማድረግ የተለየትርጉም የተለየ ትርጉም ለመስጠት ብዙ ጥረቶች ሲደረጉ በተለያዩ ሚዲያዎች ሰምተናል ሁሉም ታሪክ ወንድማችን ደምስ በደንብ አድርጎ እንደነገረን ያለ ነው ነገር ግን ይህን ታሪክ በተለየ መንገድ ለማስኬሄድ የሚጥሩ ደግሞ አካላት አሉና ይህ በጣም ይገርማል ቢሳሳት ቢሳሳት ወደ የተጠጋሱ አይሳሳትም ቄ መንደሩን ትቶ ለመውጣት መቼም ትልቅ ምክንያት ያስፈልገዋል እንደዚሁ ሰዋዊ በሆነ አይምሮ መረዳት ብንችል ይሄ ነገር በቂ በሆነ ነበር ነገር ግን ጉዳዩ ትኩረት እንዳያገኝ የተለያዩ የተዛነፉ መረጃዎችን በማዛባት በማሰራጨት ተገቢው የሆነ ክትትልና ተገቢው የሆነ ድጋፍ እንዳይደረግ እንቅፋት ይመጣል ነገሮች ተስተውለዋል ምእመኑ ያው የተለመደ ነገር አለ ብዙ ጊዜ አጀንዳ ይይዛል አጀንዳ ይለቃልና ከዛ አንጻር ነው የምመኑ እንትን እያለ ያለው በቂ ግን ድጋፍ ነበር እስከ ተወሰኑ ጊዜያት አሁን ቀዝቀዝ እያለ ነው የመጣው ነገር ግን አሁንም ቢሆን እነዚህ ስደተኞች ወደ ትውልድ መንደራቸው ወይም ደግሞ አንዳች መፍትሄ እስካልተገኘ ድረስ ድጋፉ በፍጹም ሊቆም አይገባውን ብዬ እላለሁኝ እንግዲህ እንደሰማችሁት ነው በጣም ብዙ ሰዎች እያገዟቸው ይገኛል እየተረዷቸው ይገኛል አሁንም ግን ህክምናው ሁለት ኩላሊት ብቻ ሳይሆን ተጓዳኝ ሌላ ምህመም እንዳለባት ነብሩክ ነግረውኛል ስለዚህ ያንን ነገር ለማገዝ ከስር ባለው አካውንት አሁንም ደግሜ ደጋግሜ ኢትዮጵያውያን እናንተ ናቸው ያላችሁ ሌላ ማን አለ ማንም የለንም እኮ ሌላው ደግሞ አሁንም ደግሜ ደጋግሜ የምናገረው በስልጤ አካባቢ በሃይማኖታቸው ምክንያት ተፈናቅለው ያሉ ወገኖችን ከምንም እና ከማንም በላይ ቅዱስ ሲኖዶስ ሊቃነ ጳጳሳት መምህራን ከጎናቸው ልትቆሙ ይገባል ስለ ወንጌል ነው የተሰደዱት ስለ ቤተ ክርስቲያን ነው የተገፉት ይህ ሁሉም ዓለም ላይ ያለው ኦርቶዶክሳዊ ወጣት በሙሉ በቅዱስ ሲኖዶስ ፈተና ጊዜ አብራችሁ አልቆመም አብራቹ ማቅ አለበሰም አብራቹ አልተሰደደም አብራቹ ጥቁር አለበሰም ከእናንተ ፊት አልቆመም አባቶቻችን እኛ ሞተን ነው እናንተ የምትሞቱት አላለም አሁን ይህን ቀረጻ እስከምናደርግበት ድረስ ስለ ቅበት ተፈናቃይ ሁለት መስመር የጻፈ አባት የለም። በጠቅላይ ቤተ ክነት ደረጃ በሀገረ ስብከት ደረጃ በወረዳ ቤተ ክነት ደረጃ የለም ይሄ እጅጉን ያሳምመናል አባት አለን ብለን ራሳችንን በጦር መሳሪያ በያዘ ፊት የቆሙ ልጆች ነው ያሏቸው ትላንትና ላይ ጠቅላይ ቤተክነት ችግር ይፈጠራል ብለን የጠቅላይ ቤተክነት ተገኝተን ቤተ ክህነቱን ስንጠብቅ አባቶቻችንን ስንጠብቅ የመምሪያው ኃላፊዎችን ስንጠብቅ የነበርን ልጆች ነን ታዲያ ስለምን ድምፃችንን መስማት አቆሙ ስለምን ጥሪያችንን መቀበል ተዘናጉ ይሄ ያመኛል ሁለት መምህራን ነው ወንጌል ሰባኪያ ዛሬም ድረስን እናንተ በዚህ በምንነጋገርበት ሰዓት ላይ ያያ አንድ ሺ መቶ የሚሆኑ የቅበት ኦርቶዶክሲያን ቡታጅራ ጽሆን ማርያም ነው የሚገኙት ሄደው ለምንድን ነው ማያጽናኗቸው የተፈናቀሉት በዘር በጎጥ በነገድ ምክንያት አይደለም በዚች ማዕተባቸው ምክንያት ነው ክርስቲያን ናችሁ ተብለው ነው ባለማዕተብ ናችሁ ተብለው ነው ይሄ የሆነው የሃይማኖት ጥላቻ ቤተ ክርስቲያንና የቤተ ክርስቲያን ልጆችን እንዳናይ ከሚል አይነት ነገር ስለሆነ ይሄ ነገር ሊገባን ሊገባን ይገባል ብዬ አስባለሁ ዘማርያን ሂዱና ዘምሩላቸው በእግዚአብሔር ቃል አጽናኗቸው ሄዳችሁ አለውላችሁ በሏቸው አዲስ አበባ ላይ ባሉ ገዳማትና አድባራት ላይ ሄዳችሁ እንደምታጽናኑት እንደምታገለግሉት ሂዱ እንደዚች የመሳሰሉ አራስ አራት አምስት አሉ ዛሬ ቡታጅራ ከገቡ በኋላ የወለዱ ማለት ነው ስለዚህ ሂዱና ጠይቋቸው ሂዱና ጽናኗቸው በእግዚአብሔር ቃል ይሄንን ነው መልእክት ማስተላለፈው እግዚአብሔር ምክንያት አለው ለካ በስንት መከራ የሰራ ነውን ቤት ያፈረሱት ያፍርሱት ምንም አልደነቀኝም አሁን ደስተኛ ነኝ ለምን ለካ ሁሉ ማት የመጣው እግዚአብሔር መስገን ከዚህ ሁሉ ሰው ጋር እሷን ሊያድን ነው የመጣውን ምለው ይሄ ነገር ቤቴንም ሽጭ ህክምናውን አልችለውም ነበር ለካ እናንተን ሊያስነሳልኝ የኢትዮጵያን ኦርቶዶክስ ሰዎቹን ሊያስነሳልኝ ምክንያት የኔ መደብደብ የኔ ቤት መፍረስ ምክንያት ሆኗታል ለዛ እግዚአብሔርም በጣም ነው የማመሰግነው። የድንግል ማርያም ልጅ መንድና አለም ኢየሱስ ክርስቶስ ለኔ ያደረገው ነገር ትልቅ ነው ትልቅ ነው እውነት እሱ ነው ለእኔ ይሁን ሁሉ ሊያደረገው እግዚአብሔር ይመስገን ስሙም በአደባባይ ስመሰክር እኖራለሁ ከዚህ በኋላ ይብላኝ ለነሱ ይብላኝ ለነሱ እውነት ነው ምላችሁ እነሱ ይፈሩበት እንጂ እኔንማ ከእናንተ ተደጋግ ሰዎች ጋር አገናኙ እንጂ ተመስገን ነው ምሎ አምላኪ ሌላው እኛ ያልገባችሁ ሰዎች ካላችሁ በዚሁ አጋጣሚ እኛ የቅዱሳን ልጆች ነን የሐዋርያት ልጆች ነን የመነኮሳት የአርዲቶች ልጆች ነን መሰደድን መፈናቀልን መድማትን ቤተ መዘረፍን ምናምን ከአባቶቻችን እናቋዋለን ለእኛ አዲስ አይደለም እኔና ቴዲም ወንድማችንም አንድዬም በተለያዩ ጉዳዮች ላይ ያያ በእሷ ጉዳዮች ላይ አንዳንድ ቦታዎች ላይ እንሄዳለን ቀድሞ ጉዳዩ ደርሶ ልባቸውን አራርታ ዓመት ጠብቀን ስለዚህ ዛሬ ብራቸውን እያለቀሱ ያያ እንባቸውን እያፈሰሱ አለን ኩላሊት ወርቃቸውን ያያ ቆይ ወርቃቸውን ሳይቀር ከአንገታቸው ላይ እየፈቱ ከእጃቸው ላይ ያወለቁ የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን እጅግ በጣም ታሪክ እየሰሩ ነው የሚገ ስለዚህ እግዚአብሔር ከኛ ጋር መሆኑን ማረጋገጫችን ይህ ነው እግዚአብሔር ከኛ ጋር ከሆነ ደግሞ አሸናፊ ማለት ነው ስለዚህ ይሄ ነው ኦርቶዶክስን የነካ ምእመኑን ያሳደደ አንድም ቀን በዚች ሀገር ረፍት ያለ ኑሮ ኑሮ አያውቅም አገሪቷ ሰፊ ናት ለሁላችን ተበቃናለች ተከባብርን እንኑር ሙስሊም ወንድሞቻችን ትክክለኛ የእስልምና እምነት ተከታይ የሆናችሁ ይህን ፈጽሙ እንደማታደርጉት እናውቃለን አብረን ብዙ ዓመት ሺህ ዘመኖችን ተሻግረናል በረመዳናችሁ ተደስተናል እባካችሁ ከጀርባ በሚመጣ ነገር ከኋላ በሚመጣ ነገር ብዙ ድጋፍና ጉልበት እናገኛለን በሚል ኦርቶዶክሳውያንና አትክፏቸው ወደፊት እስከ መሆኑ ምንድን ነው የሚጠበቀው ተንበርክካችሁ እስከ መለመን እናንተም ከተሳካና ከሆነ ኩላይታችሁን ከሶስት አንዳችሁ ለመስጠትን ፈቃደኛ እንደሆናችሁ ተናግራችኋል ና እስካሁን ድረስ የጠበቃችሁትን ያላገኛችሁ ወይ ወደፊትስ ምንድን ነው የምጠብቁት እሺ አያይ እንግዲህ ያው እንደ ከምስጋናው ልጀምርና በተለያየ አይነት አጋጣሚ ከዚህ አላማ ጋር አብሮ በመሆን ተሰልፈው ፊት መርተው ነገሮች በጥሩ ደረጃ እንዲጓዝ ያደረጉ የአጠቃላይ ማህበረ ቲክቶክ አካላት ወንድሞቻችን እህቶቻችን መምህራን ቀሳ ውስጥ ዘማሪያን አገልጋዮች አሉ በስም ብጠቅስ በጣም በርካቶች ስለሆኑ በቲክቶክ ምናልባትም ይሄ አንድነት ለወደፊት ተስፋን የፈነጠቀ ጭምር ነው ብዙ የአንድነት ስራዎች ቢሰሩ ምን ያክል ውጤታማ ልንሆን እንደምንችል ያየንበትም ስለሆነ ለዚህ ተሞክሮ ራሳቸውን አዘጋጅተው በመስጠት ሌሊቱም በሙሉ በተለይ አራት ሚሊዮን ብሩ ጎል እስኪሳካ ድረስ እገዛ ላደረጉ ለሁሉም ከፍ ያለ ምስጋናችንን ለማቅረብ እንወዳለን በመቀጠሊያው ያያል ምስጋናችን ይህ ድረስ እዚሁ ባለህበት ምክንያቱም ትንሽ የልምድ ማጠር የቅንጅት እጥረት በነበረበት ሁኔታ ውስጥ መጥተህ አረጋግተህ የታሰቡት ነገሮች እንዲሳኩ ያው በበጎ ተግባር ሁሌ ስናስበው ሀሳቡን ስናመጣ የምናስበው አንተነህ ከፍታችን አንተ ይህንን ነገር እንድናሳካ ስላደረግከን አንተ ነ የምናመሰግናለን እንደዚሁም የቲክቶክ ሁለት ትልልቅ ማህበራት አሉ ፍቅር እስከ ቀራኒዮ ማህበራችንና እንደዚሁም ደግሞ ወጣትነትና ክርስትና የሁለቱ ማህበር አባላት በተነቃቃ ሁኔታ ተሳትፈው በፍቅር እስከ ቀራኒዮ ፔጅም እንደዚሁ ለብቻ ገቢ ሲሰበሰብ ነበረና የሁለቱን ማህበር አባላት በእውነት በእጅጉ ከፍ አድርገን ልናመሰግን ልናከብር እንወዳለን እርግጥ ለእንደዚህ አይነት ተሞክሮች አዲስ አይደሉም ሁልጊዜ መሳተፍ ሁልጊዜ በእንደዚህ አይነት አላማዎች መሄድ የሚናፍቁ የሚፈልጉ ማህበራት ናቸው ና በጣም እጅጉን እናመሰግናለን አዛኤል ሚዲያ ሮሚ የባህል ምግብ ሚዲያ እንደዚሁም ደግሞ የአያዘልደታ ሚዲያ በፌስቡክ አቤኔዘርዘ ተዋህዶ ገጽ እነዚህ በጣም ምስጋና ቸራቸው የሚገቡ አካላት ናቸው በተረፈ ቢሮን በመፍቀድ የሚያስፈልጉ የትኞቹንም ነገሮች ስንጠራው አቤት ለዚህ ነገር ራሱ መነሻ ምክንያታችን ሚሄጃ ምክንያታችን የሆነ በጣም ትልቅ ማህበር አለ አንድ ስልክ በቂው የሆነ ደብረ ቁስቋን በጓራጎት ማህበርን በእውነቱ በእጅጉ በእጅጉ ነው የምናመሰግነው የዘለልኳቸው አካላት ካሉ ነብሩኬ ደግሞ ያነሳሷቸዋል ከዚህ በተረፈ ያው ወደፊት የምንጠብቀው የተገባው አራት ሚሊዮን ብር ማለት ነው አሁን እንግዲህ ቀረጻ እስክናካሄድ ድረስ አንድ ነጥብ ሶስት አካባቢ ነው ገቢ የተደረገው ስለዚህ ገና ነው ይህንን ጥረት አጠናክሮ በመቀጠል ሁሉም ቃል የገባውን ነገር እንግዲህ ቃል ከሚጠፋ የወለዱት ይጥፋ የሚል የሀገራችን ቆንጆ አባባል ና ትምህርት አለ ና ይህንን እንግዲህ በደንብ ከልብ ተረድቶ ይችን ንታችንን ከሟርት ከሚነገርባት ከተዘጋጀላት የጠላት ደባ ነጻ አውጥተን እንግዲህ የቅዱሳን ተአምር በላዩዋ ላይ ፈሶ የመቤታችን ከምንም በላይ የቸሩ መድሀን ያለም ተአምር በላዩዋ ፈሶ ነገ በእግሯ ቆማ ሁላችንም በጋራ እንድናመሰግን ሁሉም በዚህ መንገድ እንዲረባረብ እንጠይቃለን ስለ ሁሉ የሁሉ ባለቤት ልሁል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን ባለፈው በነበረው የገቢ ማሰባያ ፕሮግራም ላይ ቃል የገባችሁ ሰዎች ከዛች ቃል ከገባችሁባት ሰከንድ ጀምሮ የገባችሁት ቃል የእናንተ አይደለም የእግዚአብሔር ነው ስለዚህ ለእግዚአብሔር የገባችሁትን ቃል ለእግዚአብሔር አስረክቡ ምክንያቱም እናንተ በጊዜውና በሰአቱ ለእግዚአብሔር የማትሰጡት ከሆነ እህታችን ለሚያስፈልጋት ንቅለተከላ የሚያስፈልገውን ገንዘብ በጊዜው አናገኝም ና ስለዚህ በቻላችሁት መጠን በቻላችሁት መጠን ቃላችሁን ለእግዚአብሔር መልሳችሁ አስረክቡ ይህንን ማለት ነው ንፈልገው እናታችንን እህታችንን ደግሞ እግዚአብሔር አምላክ ጨርሶ ምሮልን ቆመን ለምስጋና ድጋሚ ከእናንተ ጋር ለመገናኘት ያብቃል ስለምታደርጉት ነገር ስላላደረጋችሁት ነገር እጅግ በጣም አድርጌ አመሰግናለሁ ከመቀመጬ ብድግ ብዬ ከወገቤ ጎንበስ ብዬ እግዚአብሔር ይስጥልን እማምላክ ወላዴት አምላክ በኑሯችሁ በስራችሁ በተለያየ ነገሮቻችሁ በጎደላችሁ በተቋረጠባችሁ ነገር ሁሉ ትግባ እኛ እንዲ ልባችንን ደረታችንን ነፍተን የምንናገረው እናንተ ስንጠራችሁ አቤት ስላላችሁ ነውና እግዚአብሔር ይስጥልን እግዚአብሔር ያክብርልን አገራችን ኢትዮጵያን ሰላም ያድርግልን ይለንዬ በጣም ነው ደስ ያለኝ እንደዚህ ነቃ ብለሽ ፊትሽ ሰውነትሽን መለስ ብሎ ስላየው በመጨረሻ አስቲ ለህዝቡ መልእክት አስተላልፊ አሁን የገባ ገንዘብ አለ ያ ገንዘብ በጊዜ እንዲገባ ሁለተኛ ነገር ደግሞ ውስጥ ይመርቂያቸው ይሄን ላደረጉ ሰዎች ሁሉ ፈገግ ብለሽ ደስ እያለሽ እሺ አመሰግናለሁ በጣም እኔ በኢትዮጵያ ኦርቶዶክስ በጣም ደስተኛ ነኝ በጣም ለመግለጽ ቃላት የለኝም። ለነፍሴ ደርሰውላታል ከድንግል በታች ከእግዚአብሔር በታች ምንም አላስቀሩብኝም እግዚአብሔር ይስጥልን መቤቴት ይስጥልን ድንግል ማርያም እሷ ከነ ልጁ አሷ ሁሉንም ትጠብቅልኝ ክፉ አኝካችሁ ለእኔት እንደ ተረባረባችሁ እግዚአብሔር ይረባረብላችሁ እኔ ምንም ቃላት የለኝም ለወንድሞቼ ለእናቶቼ ለአባቶቼ እግዚአብሔር ይስጥልኝ በመላው አለም ላይ የምትገኙ ከደግነት የማትጎሉ ብትሰጡ ብትሰጡ የማትረኩ በመላው አለም ላይ የምትገኙ ወገኖቻችን አብዛኛውን እናንተን ተስፋ አድርገን ነው እናንተ ፊት የምንቆመው ግዴላችሁ ትሞታለች አተርፍም እስቲ አምላኳ እንደሚያድናት እናያለን እስቲ አንገት ማተቧ እንደሚያድናት እናያለን ብለው ፎክረው ዝተው ነው ያባረሯት ታዲያ እኔና እናንተ አምላክ ከፈቀደን ለህክምና የሚሆኑ እናንሳለን እኛ እያለን እህታችን አትሞትም በእስራኤል ላይ ሟርት አይሰራም በኦርቶዶክሳውያን ላይ ሟርት አይሰራም እናንተ ሺ ሆናችሁ ገፋችኋት እኛ እልፍ ሆነን ቆምንላት ክብር ለእግዚአብሔር ይሁን ድና ቆማ ደግሞ አብረን ለማመስገን እግዚአብሔር ይርዳን በዚህ ጉዳይ ላይ የተሳተፋችሁ ሌሊቱን ሙሉ አብራችሁን በበጎ ስራ ምእመናንን ስንጠይቅ ለከረማቸው ሙሉ እግዚአብሔር ይስጣችሁ ወንድሞቼ በአንድዬም ቴዳም ብሩኬም አቢኒም ሁላችሁም እዚህ ያላችሁ ማርዬም ፍቅር ቀራኒ ሁላችሁም ማለት ነው በማያልቀው በረከት እግዚአብሔር ይባርካችሁ ከእንዲህ አይነት ፈተናና መከራ እግዚአብሔር ይሰውረን ሻሎም ላይቭ ሲተላለፍ የነበረው አካውንት ሜቢ ካል ያዛችሁት እዚህ ከታች የምናስቀምጥላችሁ የንግድ ባንክ አካውንት ደምስ ዘርጋ የሚል በሱ አካውንትና ና በዜል ኪሩቤል ዋሴ የሚል የዜል አካውንት ከታች ተቀምጦላችኋል በሱ ገቢ አድርጉ እናመሰግናለን